ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ዛሬ እንግዲህ እንዲህ የመሰለ ማዮኒዝ አሰራር ላሳያችሁ ነው። የእውነት ልክ እንዳየሁትኝ እንዴት ደስተኛ እንዳደረገኝ ቃላት የለኝም። ለምን የሚቀል ነገር ነው እንደምነግራችሁ ሁሌ የምወደው ነገር እና በጣም በቀላሉ ነው። ይኸውላችሁ ባለፈው ዓመት ያሳያችሁ ማዮኒዝ አሰራር ይሄን ነበረ። ምን ያህል ዘይት እንደተጠቀምኩት ይሁት ኦልሞስት ከሀፍ በታች ትንሽ ይቀንሳል፣ ግን ሀፍ ሊትር ሊሆን የሚችል ነው እና አሁን ግን በ50 ኤሜል ብቻ ተጠቅመን ቆንጆ ማዮኒዝ ሊያውም የማይጎረብጠን። ለምንድን ነው የማይጎረብጠን? የበሰለ እንቁላል ነው። እንዳያችሁት እንግዲህ 3 እንቁላል ተልጬ እንደዚህ የቀቅ እያዘጋጀውን ሰዓታችሁን ለመቆጠብ ነው። ልጬ አዘጋጅቼ ነው ይህንን ያደረግኩትኝ። ከዛም በኋላ በእንዲህ አይነት ማሸር እቃ መግዛት የኩሽና እቃ ምን ማብሰያ እቃዎች ላይ በደንብ ኢንቨስት አድርጉ። እሺ፣ ይገባዋል የሚባል ነው። ለምን በጣም ኑሯችን የሚያቀል የሰው እርዳታን የሚቀንስልን ስለሆነ ማለት ነው። እንደዚህ ማሽ ታሩታለች። ተቀቅሎ ስለበሰለ አያስቸግርም። በጁስ መፍጫ ማድረግ ትችላላችሁ። እሺ፣ ማኑዋል ራሱ እቺ ገላግሌ እናት ምናምን እንላቸው እኛ ኢትዮጵያ ውስጥ ያላለ በእሱም ማድረግ ትችላላችሁ። ምክንያቱም በደንብ በስሏል፣ እንትንም አይፈልግም። እንደዚህ ማሽ አደረግኩትኝ እና ምንድን ነው የጨመርኩት? ሎሚ 2 የሾርባ ማንኪያ ሎሚ፣ 1 የሻይ ማንኪያ ጨው። ሌላ ቅመም ምንም አይፈልግም። በቃ 4 ነገር ነው እንቁላሉ፣ ዘይትና ጨው፣ አቼቶ ወይም ደግሞ የሎሚ ጭማቂ የሚፈልገው ቻት 50 ኤምኤል ናት እንዳሳየኋችሁ። እሷን ዘይቷን ጨመርኩ መጨረሻ ላይ ማለት ነው። ከዛ በኋላ ጀስት ማሽ ማድረግ ነው። አንዳንድ ጊዜ እንቁላሉ ትልቅ ይሆንና ወይ ደግሞ አንዳንድ ጊዜ እንቁላሏ ትንሽ ትሆንና በተለያየ ምክንያት ሶፍት ይሆንብናል ወይም ደግሞ ጠንከር ይልብናል። ሶ እያያችሁ መጀመሪያ በደንብ ክልስ ክልስ አታድርጉት። እሺ፣ ያው ይሄ ሰርቼው ስለማቅ ነው የፈጠንኩትኝ። እንቁላሉ መጠኑን ገምቼው ነው። እናንተ ግን የመጀመሪያ ጊዜ ሁሉንም አንድ ያትጨምሩት። ያው በቃ እንደዚህ ነጭ ነው የሚሆነው የበሰለ ስለሆነ ፍሪጅ ሲቀመጥ ምናምን ፕሪዘርቫቲቭ ሳናረግ አይበላሽም፣ አያሰጋችሁም። ከአንድ ሳምንት በላይ እንኳን አይለፍ፣ ከፍሪጅ አይወጣ። እየቀባችሁ ዳቦ ቶስት ዳቦ ላይ ለልጆቻችሁ ምሳቃሁ እንዳሳያችሁ የቀድሞ የነበረው ፊሽ ነጌትስ ነው የሰራሁት። እሱንም በሚቀጣይ ቪዲዮ ላይ ያሳያችኋለሁ። እንደዚህ አድርገን በደንብ ልስልስ እንዲል ምቱት። አለሰልስ ካለ ትንሽ አቼቶን ትንሽ ዘይቷን ጠብ እያደረጋችሁ ማባበል ትችላላችሁ። እንደ እንቁላላችሁ ትልቀት ያልኳችሁ እሱን ነው። ሰው መጨረሻ ላይ እንደዚህ አይነት ግላስ ጃር የፕላስቲክ አንጠቀም። እሺ፣ ምንም አይነት ነገር ስናደርግ በተለይ ቴስቱን ቅመም ኢቭን የተፈጨ ደረቅ ቅመም እንኳን ግላስ ጃር ተጠቀሙ። ይሄ በመስታወት የብርጭቆ እቃዎች እነዚህን ተጠቀሙ እና ቆንጆ አድርጋችሁ በዚህ መልኩ ፍርጅ ውስጥ ተቀምጦ እንግዲህ ያገኙትን አማውንት ይውት። ይሄ ትልቁ እንትን ነው ጃሩ፣ ተለቅ ያለች ናት እንጂ አጠር ያለችው ብትሆን በደንብ ነው የሚሞላልን። እና እንደዚህ አድርገን በ3 እንቁላል በጣም ኢዚ ነው። የእውነት ለመናገር ቂጣ ላይም ቀቡት ልጆቹ፣ ዝም ብላ ጀስት ቶስት አጋችሁ ብሬድ ራሱ መክሰስ ላይ በጁስ ልጆቻችሁ መብላት ይችላሉ፣ እናንተ መብላት ይችላሉ። ለአዋቂ ብታቀቡት አይጎብረብጥም። በርገር ላይ አሁን እንደዚህ ለልጆች የመሳቃ እያዘጋጀሁት ነው። መሳቃ ልቋጠር ነው። በጠዋት ነው የሰራሁት። ይሄ ፊሽ ነገትስ ነው የሰራሁት። እንደ ቺኪን ነገትስ እንደሚሰራ ፊሽ ነገትስ የሰራሁት አብረን እንሰራዋለን በሚቀጥለው። በዚህ መልኩ አድርጌው ያው ቪዲዮ እየቀረጽ ያለው ልጄ ነው፣ እሱ ነው የሚቀምሰው እና በጣም አሪፍ ነው ማየ እያለኝ ነው። ካቻፓም የቤት ናት፣ ከቤት አንወጣም እኛ ብለን እንግዲህ የቁርጥ ውሳኔ ወስነናል። እንዲያድርጋችሁ ስሩና ተመገቡ። ሰላሙን ሁሌ ስለተከታተላችን ቻው ቻው።